የቀድሞው የአፍሪካ ህብረት ኮሚሽን ሊቀመንበር አልፋ ኦማር ኮናሬ የደቡብ ሱዳን ጉዳይን እንዲከታተሉ ተሰየሙ። አልፋ ኦማር ኮናሬ የአገሪቱን ጉዳይ ለመከታተል የተሰጣቸውን ኃላፊነት በይሁንታ መቀበላቸው በህብረቱ ፕሬዝዳንት ዶክተር ዱላሚኒ ዙማ አድናቆትን አግኝቷል። ህብረቱ ይህን ውሳኔ ያሳለፈው በደቡብ ሱዳን ያለውን ግጭትና አለመረጋጋት ለማስወገድ የሚያደርገውን ጥረት ለማገዝ እንዲያስችለው ነው። በተመሳሳይ በ2014 ታህሳስ ወር ላይ የምስራቅ አፍሪካ የልማት በይነ መንግስታትን ለመደገፍና በቀጠናው የሚኖሩ ግጭቶችን ለማስወገድ ባካሄደው ስብሰባ ህብረቱ የወሰነው ውሳኔ የሚያጠናክርም እንደሆነ ታውቋል። አልፋ ኦማር ኮናሬ ሀገሪቱ ዘላቂ ሰላም እንዲኖራት የማስቻል ትልቅ የቤት ስራ ተሰጥቷቸዋል። አልፋ ኦማር ኮናሬ እንደ አውሮፓውያን አቆጣጠር ከ1992 እስከ 2002 የማሊ ፕሬዝዳንት፣ ከ2003 እስከ 2008 የአፍሪካ ህብረት ኮሚሽን ሊቀመንበር እንዲሁም ከ2013 እስከ 2014 ለግብጽ በህብረቱ በተቋቋመ ሰላሟን የመመለስ ከፍተኛ ኮሚቴ የኮሚቴው ሊቀመንበር በመሆን መስራታቸው የሚታወስ ነው። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።